በዓሉ ግርማ ህይወቱና ስራዎቹ በእንዳለ ጌታ ከበደ። የሆነ ሆኖ ቤርሙዳ ትሪያንግል አንድ ጸረ አብዮተኛ ወይ ጸረ ህዝብ ተብሎ በቁጥጥር ስር የዋለ ሰው ኢህአፓ ወይም ህወሓት ወይም ኦነግ ወይም ኢዲዩ ወይም ሻቢያ ተብሎ የተጠረጠረ ሰው ምድራዊ የሆነውን ሲኦል እንዲጎበኝ የሚገደድበትና የሚገደልበት ስፍራ ነው። እዚህ ገብተው የወጡ የዚያ ዘመን እስረኞች እንደሚናገሩት አንድ ጸረ ህዝብ የተባለ ሰው ተይዞ ከታሰረ በኋላ እጅ እግሩ ይቀፈደዳል። በአፍ ውስጥ በደም የተነከረ የበሰበሰ ካልሲ ይወተፋል። በእንጨት ተሰቅሎ ይቀረባል። በተቀቀለ ዘይት ይጠበሳል። በኤሌክትሪክ ይቃጠላል። ይህን ቤርሙዳ ትሪያንግል የተባለውን ቦታ ባካላቸዋለሁ። በነገራችን ላይ ይህን ስያሜ ሊያገኝ የቻለው የገባ ስለማይወጣበት ነው። ዋጥ ስልቀት ጠበቅ ሬሳ አይሰጥም። የት እንደተቀበሩ አይታወቅም። ለቅሶ የለም። ሁሉም ነገር ተራፉን ይቀራል። ቦታው እንዲህ አይነቱ ድርጊት የሚፈጸምበት አይመስልም። ቪላ ቤት ነው። አዲስ አበባ ውስጥ ከፍተኛ 23 ብስራተ ገብርኤል ቤተክርስቲያን ፊት ለፊት የሚገኝ ከጀርባው ኦልድ ኤርፖርት አለ። ቤርሙዳ ትሪያንግል ከሰፈርተኞቹ የተለየ ነገር ምንም የለው። ስቃይ ማጎሪያ እንደሆነ ጎረቤቶቹ እንኳን አያውቁም ይባላል። ሽፍን ነው፣ ሽፍንፍን። አንድ በቦታው የነበረና በመርማሪነት የተሳተፈ ግለሰብ ቦታውን እንዲህ ገልጸዋል። እስረኛ ሲመጣ አይኑ ታስሮ ነበር። የት አካባቢ እንዳለ እንኳን ለማወቅ አይችልም ነበር። እስረኛው እንደመጣ የሚገባባቸው ለማሰሪያነት የተዘጋጁ ሰርቪስ ቤቶች ቀኑን ሙሉ ተዘግተው የሚውሉ 3 ክፍሎች ነበሩ። ክፍሎቹ እስረኛ ለማውጣት ካልሆነ በቀር በራቸው አይከፈትም ነበር። ምርመራው የሚጠራው በቡድን ሲሆን ተመርማሪውም የሚጠየቀው በቡድን ነበር። ለመግረፊያ ተብሎ የተዘጋጀ አንድ ባዶ ክፍል ነበር። በክፍል ውስጥ 2 ጠረጴዛዎችና ለመግረፊያ የጉማሪያ አለንጋ ከማዕከላዊ ምርመራ የመጣ ነበር። አካባቢው የመኖሪያ አካባቢ ስለነበር ጮት እንዳይሰማ አፍ ውስጥ የሚገባ ከጨርቅ የተሰራ ኳስ ነበር። ማሰሪያ ገመድም ነበር። ተመርማሪው እንደመጣ ጫማውን አውልቆ መሬት እንዲቀመጥ ይደረግና 2 እጆቹ በጨርቅ ተጠቅልለው በገመድ ይታሰራሉ። በእጅና በጉልበቱ መካከል አጠና ከገባ በኋላ ጠረጴዛው ላይ ተንጠልጥሎ የእግሩ አውራ ጣቶች በቀጭን ሲባጎ ገመድ ይታሰርና ተወጥሮ ይያዛል። አይኑ ይታሰርና ኳሱ በአፍ ውስጥ ገብቶ ማስረዳት ሲፈልግ መናገር ስለማይችል አንዱን ጣት እንዲያሳይ ይነገረውና የውስጥ እግሩን በጉማሪያ አለንጋ ይገረፋል። መርማሪው በሙሉ በየተራ የቻለውን ሁሉ ይገርፈዋል። አንዳንዴ አንድ ተመርማሪ ተሰቅሎ እየተገረፈ እያለ ሌላ ተመርማሪ መጥቶ እንዲመለከት ይደረግ ነበር። ይህም ተመርማሪው ፈርቶ ቃሉን እንዲሰጥ ለማድረግ ነበር። በምርመራው ላይ ተመርማሪዎች እግራቸው ይቆስል ነበር። ተመርማሪው ከመገረፉ ሌላ በካቴና 2 እጆቹን ታስሮ ካቴናውን በማጥበቅ ምርመራ ይደረግበት ነበር ብሏል። ቤርሙዳ በጨረፍታ ሲታየህ ነው። በዓሉ ግርማ ታስሯል የሚባለው እዚህ ነው። እዚህ የሚታሰሩት ደግሞ አደገኛ ፖለቲከኞች ናቸው። ደርግ ይፈራቸው የነበሩትን ግለሰቦች በተለይ በ1976 ዓ.ም ያሰረው እዚህ ነው። እዚህ ገብተው የወጡና እንደገቡም የቀሩ አሉ። ላይ የተጠቀሰውን አይነት ግርፋትና እንግልት ይድረስበት አይድረስበት ባይታወቅም የገቡ ሁሉ ግን ከላይ የተጠቀሰውን አይነት ምርመራ ይካሄድባቸው እንደነበር አንብቤያለሁ። በዓሉም በእስር ቆይታው ጉስቁልና ድካምና ሕማም ታይቶበት ነበር። ከላይ የተጠቀሰውን አይነት የመከራ ዶፍ ዘንቦበት ቢሆን ነው ብዬ ገመትኩ። በዓሉ በሕይወት ዘመኑ ታስሮ አውቅም። ስለ ታሰሩ ሰዎች ግን ጽፏል። እስር ቤትን እስኪያቅለሸልሽ ድረስ፣ እስኪያንገፈግፍ ድረስ፣ ሞት እስኪያስመኝ ድረስ ጽፎታል። በበዓሉ የሕይወት ፍጻሜ ዙሪያ እጅጉን ከሚገርሙ ነገሮች መካከል አንዱ የኢህአዴግ ዝምታ ነው። ለምን አሟሟቱን አድበስብሶ አለፈው? እንዴት የት እንደገባ አጣርቶ ለሕዝብ ማሳወቅ ከበደው? ለምን የደርግ ባለሥልጣናትን አጥብቆ መመርመር አቃተው? የደርግ ባለሥልጣናትን ጉዳይ በአቃቤ ሕግነት ጉዳዩን ይዞ ይከታተል የነበረው ግርማ ዋቅጅራ ለምን ድፍን ያለ መልስ ሰጠ? ለበዓሉ ባለቤትስ ለምን እንደዚህ ያለ ደብዳቤ ጻፈላት? በዓሉ ግርማ
بدرك زمن بقف يهل فرج يتقدلينو مالتنس منامتو ماشي يتنى انديتن يتقدلو لما قدلو سياك الربو مصر جامندرنو بزو يالتمل سولين تيياجوش انكو قلش بيچا وستوم وچوم بدن باب آلو زوريا يز افكونا مرمرا يكير كندوهونا يميوك اندو داجي توو السون يزوت يهيدو مزز انتنم يزوهن داهيد السون كقدلوت اسالفو كسطو سووش ماكال اندو اهونم بزي زمن يتدلات دل سلت انت سطو تالنا توو بلوين ابار بودا جنت ما اندوهنا قل دي نقرين يالفلقم اندي يتدفن مونو دقمو في اللقين كفارة قنجالة دقمو ايه سو من يالينينو اهون يالي عند كفتن ياشوم بدرق زمن قرقرون تدقمو بقالو لاي استقو سبت يالينينو لازيون يهديك يو عالون قداي چلايالو عالكو يهن بيتا بالكو بالكزي دقمو بقالو الموتم ዳጋ ስጢፋኖስ መንኖ መንኩሶ የኖረ ነው ድርሰት መጻፉን ማላቋረጠም በይስማከ ወርቁስም የሚታተሙ እነ ዴርቶጋዳ በአሉ ይጻፋቸውና በይስማከስም የሚነበቡ ልቦለዶች ናቸው የሚል ወሬ በየድረገጹ ተለቀቀ ማህበራዊ ሚዲያውን አጨናነቀ ወደ ባህር ዳር ወደ ለማይት ይህንን ዜና የሰማች በአልዬ ይመጣል ብዬ አሁንም በር በሩና ያለው የምትለው ባለቤቱ አልማዝ በዜናው መንፈሷ ተወከ ልጇ መስከረም በአሉም ዜናው መሰረት የሌለው በሬ ወለደ ስትላጣጣለችው በርግጥም ወሬውን ተፈንቶ ነበር አፕሪል ዘፉል ይህንን ይዞ ይመስላል አሌክሳንደር ራጁ የተባለ አንድ የህንድ ደራሲ ኢትዮጵያውያን በአሉን እጅግ ከመወደዳቸው የተነሳ እንደ ሞተ አምኑም አንድ ገዳም ውስጥ ተቀምጦ የምናኝነት ህይወት እየገፋ ነው ብለው ያምናሉ ብሎ ጻፈ። በህዋት ውስጥ ያመራረነት ቦታ የነበራቸው አንዳንድ ሰዎች ደግሞ በአሉን እንደ ሰማዓት የገባበት እንደማይታወቅ የብዕር አርበኛና እንደ አንድ የደርግ ሰለባ እንጂ በክፉ ሲወነጅሉት አልሰማም። ገብሩ አስራት ሉዓላዊነትና ዲሞክራሲ በኢትዮጵያ አረጋዊ በርሄ ደግሞ A political history of the Tigray people's liberation front 1975-1991 በሚለው መጽሐፋቸውና ጥናታቸው በአሉን ሲከሱ ታስተዋልም ሚስጥራዊ በሆነ መንገድ ህይወቱን እንዳጣና በየቀኮከብ ዘመቻ ሰበብ ኢትዮጵያ ምርጥ ዳራሽዋን እንዳጣች ሲጽፉ እንጂ ሲከሱት ሲያንኳስሱ ታስተዋልም ታዲያ እንዴት ሆኖ ነው የተቃወመላቸውና በብዕሩ ድርግን የተፋለመላቸውን በአሉን የሚያጠፉት ላለው በሌላ በኩል ሆኖም ግን ህዝቡ ጆሮ እንዳይደርሱ የተደረጉ በመንግስት ሚዲያ ያልተገለጡ የአንዳንድ ተወንጃዎች የምስክርነት ቃሎችም በእጅ ገብተው ይሄ ነገር ምንድነው ብዬ መጠየቅ ያልቀረም በአሉ ከቤቱ 11 ሰዓት አካባቢ ወጥቶ ከምሽቱ 3 ሰዓት አካባቢ ውይበራ ጊዮርጊስ ቤተክርስቲያን አካባቢ ታይቶ ካስፋው ጋር ተገናኝተው እንደተለያዩ አስፋው ፊለፊስ ሲቀድም በአሉ ግን ወደ ኋላ ቀርቶ ነበር ሁለቱም በየመኪናቸው አስፋው ዳምጤ የተከተለኝ ይመስለኛል ደካክሞት ስለነበር ሁኔታው ከዚያ በላይ የመምሸት ፍላጎት ያለው አይመስልም ወደ ቤቱ ለመግባት ፈልጓል ብዬ ነው ገመትኩት ብሏል ይመስለኛል ነው እንጂ እርግጠኛ መረጃ አይደለም ኡነቱን የሚያውቀው በአሉ ራሱ በመጨረሻው ሰዓት ያገኙት አፋኞቹና አስፈጻሚዎቹ ናቸው ከዚያስ ማን መተወሰደው እኔ ራሴ ስለዚህ ጉዳይ በተብራራ ሁኔታ ያነበብኩት ኢትዮ ሚዲያ በተባለ ድረገጽ ላይ ነው አንድ ቀን እንዲሆነ የደርግ ባለስልጣናትን ጉዳይ ይመለከት በነበረው የ6 ኪሎ ጠቅላይ ፍርድ ቤት አንድ ተከሳሽ ቀረበ ተከሳሹ ሻምበል ነው ሻምበል ታይ የትራፊክ ፖሊስ ሞተረኞች ዋና አዛዥ በመሆን አገልግሏል መልኩ ጥቁር ጸጉሩ ከርዳዳ ጥቁር መነጽር የሚያዘውትር ፊቱ ማይፈታና አስፈሪ ነው ሲናገር ቁጡና ድምጽ ጎርናና ነው ይለዋል ሚዲያው ሲገልጸው በወርሃ ሰኔ 1990 ዓ.ም ተመረተ ፍርድ ቤት ቀርቦ አቀበ ህጉ ለጠየቀው ጥያቄ መልስ ሰጠ
قانون النامتون بول على استوسهم بلو جمرنا يهونون اندي تنكر بمشيت لاستو كويسرات فلق اللي تبلو كبيت منقص شمامنت ملك تيدر سوال منقصتو هاي لماريامن لما جب بمي قلق قلبات لاند روفري بوليس مكينا فتنو بقبيو درسال زيجي جوهنو يتبق اينا برو يتحتق وطا داروش يتحتون دتشفنو بتاي مكينا يتشانالو راديو نامقنا نياج ابتو عالك اچو وده يوركي سانتاجا اندي قواز ينقروال بساطة دقابيرو داقتون واتو ودك اين يسدس كيلو منقناك داجا كتاتفو بوهالا باكوابيو كارلو قروسوليوش باندو تي يقومو واتدروچو بفتنات وده مدد بيتو عمرتو سيابكو افتام سيكويو اند قلساب يفيت اين بكاتي ناسرو يغوشمونا يغفتاترو مكيناولاي جانو بپياسا چرچر گودانا يا قرارتو وده گوتراك داجا بفتنات كننفو يوسف بيتكرسان اندالفو تقيزو قوم جعل ماوست قومات تابق ودن برچو مكينا واتادروچو سرين يوريزو قبونا وده قالتي اكتاچا كننفو يو تادروچو عالقا تاملس بلو باززين مسارت يهنن فتز امكيالو تكساشو تافونو يتوسدو قلسب باقالو قرما موهنون يووكو كالله بوالا موهنون قلسا لاك عبهيق مسكالينيات إياكي التبكرو تكساش يافانيوچون مالتم يقدايوچون ماننت لجيتون دماوكنا في تاچون دتشفونو بمقلس كلا يتكمتون بيچا اندميوك تناكر عندامت وهني بسريك ويو يقلسب يالفرد بيتو ساني زاريم درس انكو قلش بوهنا ملكو كسرن دي لقاك تدرقا اندى تفتا يموترنيو چازاج يملا الزيناوي وانا جابي تدرقو كمشومو باتج اماري باناتو يشامبل مقارك تمرق اللت بميدرق اللاتشي تتناكر ليو يتبق انكسكاسي وست ازو ترو يمايت افاشو مالي ملس كبيت منقست سيوتو مونا سيقاو كمين فلاسسو باتشو اميريكا سرريت زمناوي كادي لاكوش فيت لفيت نج يبوليس موتر ساكل من قدوني جو مترينيوش كغوننا وغونونو يكتلالو يلال قازيطاو يهني مياوغان زيناونو فقالو با افانيوش يتوصدو مدد بيتنو بلو للاسو كزيك قدمنا قروينا بار واندميا يتوچوال متاوك اسايتو سيوسدوت ايتوال فقالو قرما جينيزو بچاونا بار واندمينا قادنيوش سلمياوكو تنتيتو قاكمو بات كنسو فان تقربلو نباريتك أمتاو هلت نبارو عندو إجمارو نمتت اسكيج الرسب اللاغوت نبارو يعني يوغن الفلقم إنام عد عرفو وصدو بلو عندسو بجعوطا جعوطا نستو اللي نبار أهون يتي عيزل لي مسالي شامبال تايي قرج ينن فنج كاقن يبوهالا شامبال تايي ودا منو ربتنا ودا ميو لبت بوتا قلبينا صرفكو فرنسي لقاسيون كفتن ياسراو لتو لتن يا رجاس مرتبه جربا ودا منوريو كماك ناتي بابيت سوست يفرنسي لقاسيون نواري هونو قازيت انيا وداتو جيزند سلك متاو تايي موتر انيا ويلوتال مندرون بدوك دوك اسيان دوك ودوك اتنو زمنو نفجو تايي يمن لزينا ويجابينا بيت منقست بيتو يهونا ساوند هونا يهوك علو باقالون تكتاتلو مفنون قن اهوكو بس جيم مكنيات تحصرو مفتاتو نم اهوكو عندك انمالة دا شامبل تايي ارجل لماوك لما التوهوك انا كزيام باقالون افنو لموصد سلات الرقا اوبريشني نقرين زند الجوغن قوقوهونا قاسيت انيا وسن سجاد قبركي دانقا دوكول كلت تقطعت ترن تقنانيان تهيزان هيدن وسن يتايي ارجي منو رابيت زيح كوابينو يبالنجي اكو جنبو تاقو انام دد ماسجا دنجاوش لاي كمايت افو قرمسوش ماكال اندون تران سما اسكينا يتايي موترينيون بيتاسايين الو قرمساو تقروني يافتلتلة ابرون تقوازة تكيت ارمجاوشن اندتقوازن بسلامنو قن ملو تايقن وسنم
ወደኔ ባገጁ ጠቁሞ ለሆነ ጉዳይ ፈልገዋል አለው። ማንን አለ ጎረምሳው አይኑን ፈጠጥ እርምጃውን ገታ ከሚያፍተለተለው ጸጉር ቆጠብ ብሎ ታዬ ኡርጅን አልኩኒ ታዬ ሞተረኛው ጎረምሳው እርምጃ ቀሰቀሰ ፊቱ የቅሬታ ደመና ለበሰ ሙድ ያዘችብኝ ነው አይደል አለ አሁን ጥያቄው እኛን አነቃል ጎረምሳውም ወሰን ሰገድን በጥርጥር ያየ የምርህ ነው ወሰን ሻምበል ታዬ ኡርጅን ካየው ስንት ጊዜ ሆነ አይተውታቀለ አታውቅም ለምን ብትል ሞቷል ከሞተም አራት ወይም አምስት አመት አልፎታል እሱ የለም ከፈለጋችሁ ቤቱን ላሳያችሁ አለ ወሰንና እኔ ተያየን ከታዬ ኡርጅ ጋር ተለያየን እንዴት እንደተፈታ ሳንጠይቀው ሻምበል ታዬ ኡርጅ በአሉን ከያዘ በኋላ ደብረ ዘይት መንገድ ደርሰን በሌላ መኪና እንዲዛወር አደረኩት ብሎ ነበር ከዚያስ ከዚያ በኋላ በአሉ በማዕከላዊ እስር ቤት ቆየ አዙረው አዟዙረው የት እንዳለ እንዳይታወቀው አይኑን በጥቁር ጨርቅ አጨልመው እስር ቤት አቆዩትና ቤርሙዳ ትሪያንግል ሲከቱት በአይነ ህሊና የታየኝ ይህንን መረጃ ለሻምበል ፍቅረ ስላሴ ወግ ድረስ ነግሬው ነበር በአሉ ስለመታሰሩ ምንም የሰማው ነገር እንደሌለ ነገረኝ ለመረጃዬ እንግዳ ሆነና አጽኖት ሰጥቶ የሚከተለውን አከለልኝ አንድ ነገር ግን እርግጠኛ ነኝ ጓድ መንግስቱ ኃይለ ማርያም ሳውቁ ኢትዮጵያ ውስጥ ምንም ነገር እንደማይደረግ ያለሳቸው ትዛዝ ምንም ነገር አይሆን አንደኛ ነገር በአሉን በጣም ነው የሚወዱት ሰውየውም ማለት በአሉ ለሳቸው ያለው አክብሮት እንዲህ ቀላል አልነበረም እና ብዙ ጊዜ ያገኙታል ያማክሩታል ስንት ነገር የኤርትራን ችግር በቀላሉ በጦር ኃይል እንፈታለን ብለን ያ ሁሉ እንቅስቃሴ አድርገን ያወደቀ የኛ የጦር አዛዦች በፈጸሙት ደባ ከሻቢያና ከሌላ ሌላው ጋር ያደረጉት ግንኙነት ሰራዊቱን መቱት ሰውየው ጓድ መንግስቱ በጣም ነው የተነኩት በጣም ነው ያዘኑት በጣም ተበሳጩ ይሄ ብስጭትና ንዴት በአእምሯቸው ውስጥ እያለ እንደገና በአሉ ሚስጥሩን እንዲህ አደረገ ሲባሉ አዘኑ እርምጃው የተወሰደበት በደርግ በኩል ከሆነ ያለ መንግስቱ ዕውቀት የሚሆን አይመስለኝም ይሄ ደግሞ የበለጠ የሚያውቀው ኮሎኔል ተስፋዬ ወልደስላሴ ነው አንተ ደብቀህ ያቆየኸው የተሸነፍክበት የተዋረድክበት የተመታህበት ዘመቻ አጠገብህ ያለ የኔ ነው የምትለው ወዳጅህ አስፍቶ አስፋፍቶ ቢነግርህ የበለጠ አመህም ጓድ መንግስቱ ጉዳዩን መርሳት ወይም መጽናናት ነው እንጂ ቁስላቸው ላይ የሚነሰነስ አይፈልጉም ባሉ ያረገው ይህንን ነው ክፉኛ ተቀየሙት አለኝ የደህንነት ሹሙ በተለያየ ጊዜ የሚሰጠው እንዲህ ያለው መግለጫ እጅጉን ያበሳጫትና ያስቆጫት የበዓሉ የበኩር ልጅ መስከረም በዓሉ ግርማ በአንድ ወቅት ላበራ ለማ እንዲህ የሚል መልእክት ሰዳለት ነበር እሱም መልእክቷን ከእንግሊዘኛ ወደ አማርኛ መልሶ ነጻ ትርጉም ነው እንዲህ አቅርቦት ነበር ጋሻ በራ መልካም ፈቃድ ከሆነ የጸጥታ ሰዎች በዓሉን በጽሑፍ ላይ ማከል ትችላለ እስከ ምንኖርበት ህንጻ ቅጥር ግቢ ድረስ ይከታተሉት እንደነበር ልክ ከመኪናው ላይ ሲወርድ አይተው መኪናቸውን አዙሮ ሄዱ ነበር ይህ ድርጊት በየለቱ ይፈጸም ስለነበር በአካባቢው የነበረ አንድ ልጅ የጸጥታ ሰራተኞቹን የመኪና ታርጋ ቁጥር መዝግቦ ለበዓሉና ለአልማዝ ሰጥቷቸው ነበር ድርጊቱ ከተፈጸመ 30 ዓመታት ቢያልፍም ያ ልጅ ዛሬ አነስተኛ ንግድ ባለቤት ሆኖ በዚያው አካባቢ ይኖራልና ቢጠየቅ ታሪኩን በራሱ አንደበት ሊተርከው የሚችለው ነው በአሉ ላቤቱታ እሱ ቢሮ መጥቶ እንደነበር ተስፋዬ ወልደስላሴ ሲናገር ዋሽቷል እውነቱ ግን በተገላቢጦሹ ነው ተስፋዬ ጻፊውን ወደ መኖሪያ ቤታችን ልኳት ነበር በአሉ የተስፋዬን ጻፊ እንዲህ ሲል ጠየቃት አለቃሽን ምን አርገው ነው እንደዚህ የተበሳጨብኝና የተማረረብኝ ጻፊዋም ኦ አቶ በአሉ እርግጥ አንተ እኮ በእኛ ላይ የከፋህ ነህ ስትል መለሰች ከኛ ጋር የ30 ደቂቃዎች ቆይታ አድርጋ ተለየችን ጻፊዋ በማስታወቂያ ሚኒስቴር ውስጥ ከበዓሉ ጻፊዎች እንደ አንዷ ነበረች የተስፋዬ ጻፊ ለመሆን ዝውውር አግኝታ ሄዳ የነበረች ነች ኦሮማይ ከታገደ በኋላ በዓሉ ይህን ሰው አግኝቶት ወይም አነጋግሮት ታውቅ እነዚህ ልቅምቃሚ ውሸታሞች ናቸው ስለ በዓሉም ሆነ ስለ ሌሎች የተናገሩትን ሳነብ አንጀቴን ነው ያቆሰለ
ስለነዚህ ክፉ ሰዎች ባሰብኩ ቁጥር ከዛች አሳዛኝ ሀገር መወለዴን እንድጠላ የሚያረጉኝ ጊዜያት አሉ። ሰዎች ራሳቸውን ችለው እንደምን መቆም ይቻላቸዋል? ለሊት እንደምን እንቅልፍ ሊወስዳቸው ይችላል? የሆነውን ሁሉ ለማከብ የትውልድ ድሜን ይጠይቃል። ግን ምን ያደርጋል? የትናንት ውነት ዛሬም ይቀጥላል ብላ ነበር። ኮሎኔል ተስፋዬ ወልደስላሴ ኢህአዲግ አዲስ አበባን ከተቆጣጠረ ጊዜ አንስቶ እስከ ህይወቱ ፍጻሜ ድረስ በብዙ የመንግስትና የግል ጋዜጦች ላይ በዓሉን በተመለከተ ሲጠየቅና ሲመለስ ከርሞ ነበር። ጥያቄዎቹ የመልሶቹን ያህል ተመሳሳይ ናቸው። እኔ መቻውቄ የሚሉ ተመስገን ደሳለኝ በጻፋቸው መጣጥፎች ሰበብ ቃሊቲ በወረደ ጊዜ ከዚህ ቀደም ህዳር 1999 ኮሎኔሉን አግኝቶ ለማነጋገር ስለበቃበት ሁናቴ አስነበቡን ነበር። እንደ ተመስገን ገለጻ ኮሎኔሉ ዝምተኛና ምስጢራዊ ነው ይባልለታል። ተመስገን ከአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ነው የመጣሁት ብሎ በምን ጉዳይ ሊያነጋግረው እንደወሰነ ቀንብቦ የማግባባት ሥራ ለመስራት ቢሞክርም ሳይሳካለት ተመልሷል። መንግሥቱ ኃይለ ማርያም ከሀገር ያባረረን ኮሎኔል ተስፋዬ ወልደ ሥላሴ ከሲአይኤ ከሻቢያና ከወያኔ ጋር ተመሳጥሮ ነው ብለዋል። እርሶ ለዚህ ውንጀላ ምን ይላሉ? ኮሎኔል ተስፋዬ አሁን ምንም አልልም። አሁን ሲታተም እውነቱን እዛ ላይ ተገኘዋል። ግን በዓሉ ግርማን ማን ነው ያስገደለው? ኮሎኔል ተስፋዬ ይኸውልህ፣ እኔ ሞት ተፈርዶብኝ ጉዳዩ በግባኝ እየታየ ስለሆነ አሁን በእንዲህ አይነት ነገሮች ላይ ምንም አይነት አስተያየት አልሰጥም። ግን እኮ ስለ በዓሉ ግርማ አሟሟት ከእርሶ በቀር ማን ሊያውቅ ይችላል? ኮሎኔል ተስፋዬ ስለ እሱም ቢሆን መጽሐፍ ሲታተም እዛው ላይ ተገኘዋል። እውነት ነው። ደርግ ከወደቀ በኋላ 24 ዓመታት አለፉ። ግና ማን ያውጋ የነበረ ማን ያርዳ የቀበረ የሚለው ነገር በበዓሉ ግርማ ፍጻሜ ላይ ሳይሰራ ቀረ። ካነጋገርኳቸው የደርግ ባለሥልጣናት መካከል ነ ሻምበል ፍቅረስላሴ ወግደረስ ፍጻሜውን በተመለከተ ትኩረቴን ጓድ መንግሥቱ ላይና ተስፋዬ ወልደስላሴ ላይ እንዳደርግ በዘወርዋራ መንገድ ጠቁመውኛል። ስሜን ባትገልጸው መርጣለሁ ያለኝ የሩዮት ዓለም መምሪያ ክፍል የሥራ ባልደረባ የሆነ አንድ ሰውም ኦሮማይ ላይ ብዙዎቹ ሲቪል ባለሥልጣናት ተነቅፈዋል ተሞግሰዋልም፣ ግን ያን ያህል ተሳልቆብናል የሚያስብል አይደለም። ስቀን የምናልፈውና ጊዜያዊ ብስጭት የሚያሳድርብን እንደሆነ ነው እንጂ ለሞት የሚያበቃ እርምጃ ልናስወስድበት አንችልም፣ አቅምም የለን። ሽመልስ ማዘንጊያን ምንድን ነው ያለው? ኢትዮጵያዊው ሱሱሎቭ ፊቱ እንደ መጥረቢያ የተሳለ ስለታም ቃላት የሚጠቀም አደለ? ከዛ በተረፈ ምን አለው? ከሻቢያ ጋር ያብራል ይተባበራል አለው አላለውም? የኢኮኖሚ ሊቁን ፋሲካ ሲደልልንም እንዲሁ፣ የፕሮቶኮል ሹሙን ፍስሐ ገዳንም እንዲሁ። ሲቪል ባለሥልጣናቱ በበዓሉ ላይ ያን ያህል አላቂሙበትም። ብዙዎቹ አለቦታቸው ሲወነጀሉ ሰማለሁ አነባለሁ፣ ትርኪ ምርኪ ነገር ሁሉ ይጽፋሉ። ልንገርህ፣ ነግሬያለሁ ኋላ ነግሮኛል ብለህ እንዳትናገር፣ በበዓሉ ላይ የዛቱት ከፍተኛ መኮንኖች ናቸው። በመጽሐፍ ውስጥ እንደ ሀገር ከጂ፣ እንደ ነፍስ አጥፊ፣ እንደ ጉቦኛ የተገለጹት እነዚህ ናቸው። ማን ገደለው ላልከኝ ሁለት ሰዎች ልጠቁምህ። አንዱ ኮሎኔል ተስፋዬ ወልደ ሥላሴ ነው። እሱ የለም ሞቷል ተብሏል። ሁለተኛው ጓድ መንግሥቱ ኃይለ ማርያም ናቸው። ካገኛቸው አግኝተ ካነጋገርካቸውና እውነቱን ከነገሩህ በሞቱ ላይ የኔም የደህንነት ሹሙም እጅ አለበት ይሉሃል ብሎኛል። ደጋግሜ ሳንኳኳ የደረስኩበት ወይም የደረስኩበት የመሰለኝ እውነትም ይሄ ሆነ። እርግጥ ነው ጓድ መንግሥቱን ለማግኘት ያደረግኩት ሙከራ የተሳካ አልሆነም። ወደ እሳቸው የሚያስገቡት በሮች ዝግ ናቸው፣ ተከርችመዋል። እሳቸውን የማግኘት አመሻሻቸው ዘመን ከደበቋቸው እውነቶች መካከል አንዱ ነው ብዬ የምገምተውን የበዓሉን የአሟሟት ሁኔታ ይነግሩን ይሆናል የሚል ተስፋ አድሮብኝ ነበር። ጓድ መንግሥቱ ሀገር ለቀው ከመጥፋታቸው ጥቂት ሳምንታት ቀደም ብሎ የትም መቼም የተወሰዱ ብዙ እርምጃዎች አሉ፣ አንዳንዶቹ እንደ ታሪክ ለምጽ የሚታዩ ብለው ነበር። ይህንን ብዙ እርምጃ የሚሉት ይህንን
እንደ ታሪክ ለምጽ የሚታዩ የሚሉት ተግባር እንዴት ያለ ነው? ይህንን አረፍተ ነገር በሚጠቀሙበት ጊዜ የማን ፊትና የማን ድምጽ ባይነ ህሊናቸው እየተመላለሰ በእዝነ ልቦናቸው እየተደመጠ ይሆን እላለሁ። ባሉ ግርማ አልታያቸው ይሆን? እሱን በማጥፋታቸው እሰይ አበጀው ይበለው የጁን ነው ያገኘው ይላሉ? ወይስ ምን አለ የደህንነት ሹሞችን ባልሰማው አስመራ ከነበሩ የጦር አለቆች ጋርም ባልተስማማው ነው የሚሉት? ጓድ መንግስቱ አሁን በዚህ ዘመን ስለሚወነጀሉበት የበዓሉ አማሟት ቢጠየቁ አሁንም ከጉዳዩ ራሳቸውን ያገላሉ? ገዳይ ተብለው ወደሳቸው የሚቀሰሩ ጣቶች እየበዙ እንኳን እንዴት ያለ ጅብ ይሆን የበላው ብለው ያፈላልጋሉ? ኮሎኔል ተስፋዬ ወልደስላሴስ ይህንንና ሌሎች ሀገራዊ ጉዳዮች ራሱ ይፈጽምና ሲፈጽም ያየው ኮሎኔል ምንም ትንፈሽ ሳይል የስር ዘመኑን ጨርሶ ሊፈታ ጥቂት ሲቀረው አለፈ። ዳንኤል ክብረት ዲያቆን ደራሲ በቃሊቲ ማረሚያ ቤት ለታሰሩና ለተፈረደባቸው የቅርቦ መንግስት ባለስልጣናትና በአሁኑ ዘመነ መንግስት ወንጀል ሲፈጽሙ ለተደረሰባቸው ታራሚዎች ሃይማኖታዊ አገልግሎት በሚሰጥበት ጊዜ ኮሎኔል ተስፋዬ ወልደስላሴን የሚያገኘው ብቻውን ሆኖ ነበር። ከሰው አውድ ተነጥሎ ከጉባኤያቸው ተገንጥሎ ዳንኤል በጨዋታ ጨዋታ በዓሉ የት እንደገባና የገባበት የሚያውቁ ሰዎች መካከል አንዱ ተስፋዬ ወልደስላሴ ነው ተብሎ እንደሚወራም ነግሮትም ጠይቆትም ነበር። ኮሎኔሉ ግን ነውም አይደለምም አላለም። ከዚህ እንደወጣው በመጽፈው መጽሐፍ ላይ መልሱን ታነበዋል ነበር ያለው። እንዳለ መታደል ሆኖ ግን የኮሎኔሉ መጽሐፍ አልወጣም። እዚያው እከረመበት እስር ቤት ውስጥ መጽሐፉ ብቻ ሳይሆን እሱም አልወጣም። በድንገተኛ ህመም ከዚህ ዓለም በሞት ተለየ ተባለ። ሁሉም ነገር ድፍን ጨለማ፣ ጸጥ እንደ መቃብር የተባለው መጽሐፍ ሳይወጣ፣ ኮሎኔል ተስፋዬ የታማበትና የተወነጀለበት ጉዳይ ጋር ሳይወጣ፣ የስር ዘመኑ ሊያበቃ ጥቂት ቀናት ሲቀረው ይችን ዓለም ተሰናበታት በሞት። መሞቱ ከተሰማ በኋላም ቢሆን የመጽሐፉ ነገር የዋሽታ ሆነ። ኮሎኔሉ እስር ቤት ሞተ። በኦሮማይ መጽሐፍና በበዓሉ አጠፋፍ ዙሪያ አንዳች የሚያውቁት ነገር እንዳለ የሚጠረጠሩት በልዩ ልዩ መንገድ ስማቸው እንደተነሱት እንደነ ሻለቃ መንግስቱ ገመቹ፣ ኮሎኔል አርጋው ሸቴ፣ ኮሎኔል ተካቱሉና ኮሎኔል ለማ ጉተማ እሱም ሞተ። ኮሎኔል ተስፋዬ ወልደስላሴ ሞተ። እነዚህ ሰዎች በዓሉን ያውቁታል። አኗኗሩ ብቻ ሳይሆን አሟሟቱም ጭምር ከነዚህ ሰዎች የተሰወረ አይመስለኝም። ቢያንስ እሱን የሚያጠፋ እሳት ሲጫር ወይም የተጫረው ሲጠፋ ከርቀት ሆነው ጭሱን ያዩ ይመስለኛል። ጓድ መንግስቱ ኃይለማርያምም ከጠያቂያቸው እኩል የበዓሉ አጠፋፍ አገዳደል ያሳሰባቸው መስለው ቀርቦ ነበር። እኔን እንደው ማመሰገነኝ እንጂ አልነቀፈኝም። ሌሎች ብዙ የተበሳጩ ሰዎች ነበሩ። ምክንያታቸው ይለያያል። የሚገርመው ነገር የሚበልጡት የተበሳጩት በይዘቱ ሳይሆን በመጽሐፍ ውስጥ ያሉትን መረጃዎች ያሰባሰባቸው እሱ አይደለም በሚል ነው። ብዙ ጋዜጠኞች በጦር ሜዳ ጥይት እየዘነበባቸው የቀረቡት መረጃ ነው። ከሲቪሉ፣ ከወታደሩ፣ ከፓርቲው፣ ከያለበት ተውጣቶ የቀረበ ነው። ይህንን በስራው አጋጣሚ በእጁ የገባውን ነገር አቀናብሮ መጽሐፍ አድርጎ እንደ ራሱ ፈጠራ ሊያቀርብ አይችልም ብለው ነው የከሰሱት። ሌሎችን በመልካቸው፣ በቁመናቸው፣ በባህሪያቸው ተሳልቆባቸዋል። እንግዲህ ደራሲዎች ጽሑፋቸው ተነባቢ እንዲሆን ወዝ ለመስጠት የሚሰጡት ቅባት፣ የሚቀቡት ቀለም የተለያየ ነው እንደ ሰዎቹ አመለካከት። እሱ እንደ ቅባት የተጠቀመባቸው ሰዎች የሚያሳድሩትን ስሜት አላጤነውም። ወይም ስቀው የሚያልፉት መስሎት እንደሆነ እንጃ። ከሰዎቹ ጋር በነበረው ቅርበትና ከጓደኝነት አንጻር ለቀልድ ሊያደርገው ሊሆን ይችላል። የእኛ ሰው ይህን ለመሰለ ቀልድ የተዘጋጀ አይደለም። ባለጉዳዮቹ ችላ ቢሉት እንኳን ሌላው ሰው ተረቡን ሁሉ የምር አድርጎ መውሰዱ አይቀርም። እነ አማኑኤል፣ እነ ፈለቀ፣ እነ ፍስሐ ገዳ፣ እነ ፍስሐ ደስታ ማን ቀረ? እነዚህን ሁሉ ወርፏል። ተስፋዬ ወልደስላሴንም ደህና አድርጎ ጠራርቦታል። እኔን ምንድን ነው ያለኝ? ሲቆጡ
አይናቸው ሲደፈርስ አንበሳ ነው ነብር ይመስላል ነው ያለው። ስለኔ አንድም ቦታ ላይ የመንቀፍ ነገር አልተጻፈም። ለኔ ሳይሆን ለሌሎቹ አላሳቃቸው። ብዙ ሰው አገንግኗል። በኋላ በየትም አካባቢ ዱካው ጠፋ። በራሴ መንገድ ለማጣራት ሞከርኩ። የምጠይቃቸው ሁሉ ሰውየው ብዙ ጠላቶችን አፍርቷል፣ በትክክል ስለሆነው ነገር የምናውቀው ነገር የለም፣ የየራሳችን ጥርጣሬ አለን፣ የተጨበጠ መረጃ ግን የለንም የሚል መልስ ነው የሚሰጡን። ምን ማድረግ ይቻላል? በማለት መወራቱን ቀጠለ። ህይወት ቀጠለ፣ ስራም ቀጠለ። አሁን ከምንወነጀልበት አንዱ የበዓሉ ሞት ነው። በኢትዮጵያ ውስጥ በግል ቂምም ሆነ በፖለቲካው መንግስት ሳያውቀው ህይወታቸው የጠፉ ሰዎች ሞልተዋል። በዓሉ ግርማ ከነሱ አንዱ። በዚህ ንግግር ውስጥ ጓድ መንግስቱ ኃይለ ማርያም በበዓሉ ላይ አንዳችም ቅዋሜ ያላቸው አይመስልም። በመጽሐፍ ውስጥ በተሰጣቸው ውክልናም እጅጉን የተደሰቱ ይመስላሉ። የሙያ አጋሮቻቸው ስለተቀለደባቸውም ሳቃቸው አለመጠን በስቷል። በዓሉ ይህን ሊያደርግ የቻለው ግን ሆን ብሎ ሊያበሳጫቸው ፈልጎ ሳይሆን ከሰዎቹ ጋር በነበረው ቅርበትና ከጓደኝነት አንጻር ለቀልድ ያደረገው ሊሆን ይችላል። የኛ ሰው ይህን ለመሰለ ቀልድ የተዘጋጀ አይደለም ብለው ሌሎቹ ሳይገባቸው እሱም የነሱን የመረዳት አቅም ሳይመዝን በመቅረቱ እርምጃ ሊወስዱበት እንደቸኮሉ ይናገራሉ። እርግጥ ነው እዚህ ላይ የጠቀሱት ማለትም ሰዎች የራሳቸውን ምስል በፊደል ምታት ተቀምሮላቸው ሲቀርብ እንዲስቁ ማድረግ የበዓሉ ልማድ ነው። ስብሐትንም እስኪ አሁን ደግሞ በአንተ ትንሽ እንሳቅ ብሎት ነው ለሰው የተገለጠ ማንነቱንና ለሰው የተሰወረ ልማዱን መነሻ በማድረግ ከራሱ ባህሪ ጋርም በመጋባት ሲራክ የተባለውን ገጸ ባህሪ የፈጠረው። በዓሉ እንዲህ አይነቱን የገጸ ባህሪ አቀራረጥ ዘዴ ምንነት ቢነግራቸው ይመስለኛል የኛ ሰው ይህን ለመሰለ ቀልድ የተዘጋጀ አይደለም። ባለጉዳዮቹ ችላ ቢሉት እንኳን ሌላው ሰው ተረቡን ሁሉ የምር አርጎ መውሰዱ አይቀርም ያሉት። ምንም እንኳን ጓድ ቁጥር 53 በወቅቱ የማስታወቂያ መርሃ ብሔር ሚኒስቴር ሚኒስትር ዶክተር ፈለቀ ገድለ ጊዮርጊስ ነበር ተብሎ በሚወራው ስማማለው ቁጥር 53 በሚል የኮድ ስም የተቀመጠው የቀድሞ ሹም ተስፋዬ ወልደ ስላሴና መንግስቱ ኃይለ ማርያም አንዱ ትእዛዝ ሰጪ ሌላው ትእዛዝ ፈጻሚ በመሆን በዓሉን አጥፍተውታል ብሎ ቢያምንም ጓድ መንግስቱ ይሄን አረጉም የሚል እምነት ያላቸው አጋጥሞኛል። ከነዚህ ሰዎች አንዱ ስብሐት ገብረ እግዚአብሔር ነው። ስብሐት በዓሉ ከጓድ መንግስቱ ጋር የነበረውን ወዳጅነት አስታውሶ ከደርግ ጽፈት ቤት እንደተደወለለት ከሥራ ሰዓት ውጪ ሁሉ በጓድ መንግስቱ ይጋበዝ እንደነበር ልብ ብሎ እንዴት ያምኑበትም እሱም ይተማመንባቸው እንደነበር ይዘረዝርና እኔ ጓድ መንግስቱ ኃይለ ማርያም በዓሉን አስገድለውታል ብዬ አላምንም፣ ነፍሴ ትነግረኛለች ማለቱ አይዘነጋም። አልማዝ አበራ ግን ይህን ሐሳብ አትቀበልም። በበዓሉና በጓድ መንግስቱ መካከል ስለነበረ ወዳጅነትም ሚዲያ ላይ ስትናገር ሰምቻት አላውቅም። የተናገረችውን ግን አንብቤያለሁ፣ ሰምቻለሁ። ምን ነካው? ትልቅ ሰው አይደለም? መንግስት እንዳልገደለው ነፍሴ ትነግረኛለች ብሎ ነገር ምንድን ነው? ይህን ያህል ይዋደዱ ከነበር በዓሉ ተሰወረ ከተባለ በኋላ ባለቤቱና ልጆቹ የት ወደቁ ብሎ ጠይቋል? ቤተሰቦቹ ምን ይበላሉ፣ ምን ይጠጣሉ፣ እንዴት ይማራሉ ብሏል? አላለም። ማንም ዞር ብሎ አላየ። እርግጥ ነው እየዋለ ሲያደር ስብሐት የፊተኛውን ሐሳቡን እየሸረሸረ መጥቷል። ጓድ መንግስቱ ለበዓሉ ሊተኙለት እንደማይችሉ ዳግም ነፍሱ የነገረችው መሰለ። ኦሮማይ ውስጥ የተሳሉት ጓድ ሊቀመንበር በዓሉ እንደሚያደንቃቸው ያስታውቃል። ምን ዋጋ አለው? እሳትና ንጉስ ከሩቅ ይሞቅ ከቅርብ ይፋጅ ሆነ። ከዕለታት በአንዱ ቀን በዓሉ ቤርሙዳ ትሪያንግል ለምን፣ እንዴት፣ መቼ እንደገባ እንዲነግሩኝ፣ ከገባ በኋላ ወዴት እንደተወሰደ እንዲጠቁሙኝ በማለት አንዳንድ የደርግ ባለስልጣናትን ሳስስ አንድ ወዳጄ በፍርዱ በቀለ የሚባል ብዙዎቹ የደርግ ባለስልጣናት ቦሌ 1719 ቀበሌ እንደማይጠፉ ነገረኝ። የማይመጣ የለም ብሎ አጓጓኝ። ሄድኩ። 1719 ቀበሌ መስለኛ ማለት በዕለተ ቅዳሜና እሁድ ጧት ጧት ብትሄዱ የአዛውንቶች ጉባኤ በቀጥታ ስርጭት እንደማየት ነው።
ቡና የሚጠጣው ቴኒስ የሚጫወተው ሁሉም ሽማግሌ ነው። እኔ ማግኘት የፈለግኩት በተለይ ኮሎኔል ፍስሐ ደስታን ነው። ኮሎኔሉ የሚያውቀው ነገር እንዳለ ውስጤ ጠርጥሯል። ምክትል ፕሬዚዳንት ሆኖ ሰርቷል። ጓድ ዋና ጸሐፊም ተብሏል። ታዲያ እንዴት ሆኖ ነው የማውቀው እያልኩ በልቤ ያለውንም ከበፍርዱ ጋር እያወጋን ለብዙ ቀናት ኮሎኔሉን ጠበቅ ነው። እሱ ግን በቀላሉ አልተከሰተም። ከሱ ይልቅ የልብ ወዳጁ ነው የተባለ ሰው አገኘን። ይህ የልብ ወዳጅ ደግሞ ጠርጣራ ነው። ልቡም አንደበቱም የተቆለፈ መልሶ ምላልሶ የሚነግረኝ አንድ ነገር ሆነ። ኮሎኔል እኮ ፖለቲካ ውስጥ መግባት ከተወቆየ አሁን ማን ይሙት የዛሬ 30 ዓመት የተፈጸመ ነገር መተረክ፣ ያበቃለት ነገር መናገር ታሪክ ነው ወይስ ፖለቲካ? ሌላ አማራጭና አቋራጭ ሁኔታ ተፈጠረ። ደሳለኝ ኃይሉ አርቲስት ነው። ከኮሎኔሉ ጋር ወዳጅነት እንዳለው ሰማው። አገኘሁት። አላንገራገረም። በደስታ ስሜት ሆኖ አንዳችም የሚያቆመኝ ነገር እንዳይኖር ተመኝቶ ስራው የሁላችንም ነው እነግረውና ስልኬን ስጠው ካለኝ ሰጣለሁ፣ ካላለ ደግሞ ይዤ ይሄዳለሁ። አግባብተህ ታወያየዋለህ። በእርግጠኝነት የሚያውቀው ነገር አለ። ሊታተም ዝግጁ በሆነ መጽሐፉ ላይም አካቶታል አለኝ። በለስ ቀናኝና ስልኩን እንዳገኘው አደረገ። ደወልኩ። ቀደም ሲል በጋዜጦችና በመጽሔቶች ላይ በመጽፋቸው በተለያዩ መጣጥፎች ሰበብ የመንፈስ ወዳጅነት አፍርተን ኖሯልና በቀላሉ ተግባባን። ተቀጣጠርን። 5 ኪሎ ሉሲ ጋዜቦና ሬስቶራንት፣ ጸጥ ባለ አንድ ማለዳ። ከዚህ ቀደም ፍስሐ ደስታ ሲባል ረዥም ሽበታምና ወፍራም ይመስለኝ ነበር። መካከለኛ ውፍረት ያለው እንጂ የተቀረው ግምቴ ስተት ነበር። በቀላሉ መግባባት የሚችል ደልደል ያለ አካል ያለውና ቀልጣፋ ነው። ለአንድ አፍታ ለ17 ዓመታት ያህል ሀገሪቷን ከመሩ ሰዎች መካከል ዋነኞቹ ከጓድ መንግስቱ ኃይለማርያም በስተቀር ጋር የመገናኘትና በዚህ ጉዳይ ለመወያየት ለመብቃቴ ራሴንና እድሌን አመሰገንኩት። አረረም መረረም ኢትዮጵያን እነ ጓድ መንግስቱ እነ ፍቅረ ስላሴ ወግ ድረስ እነ ፍስሐ ደስታ እነ ለገሰ አስፋው በታሪክ አጋጣሚ የፈተሉትን ጥጥ ነው ነጠላ አድርጋ ስትለብስ የቆየችው። አንዴ ጥለቱን ስታዘቀዝቀው፣ አንዴ ከፍ ስታረገው። 17 ዓመት በኃላፊነት፣ 20 ዓመት በስራት፣ የተቀረውን ዓመታት በህመም። የቆጥ የባጡን ካወጋም በኋላ አንድ ኮርኳሪ ጥያቄ ጠየቅኳቸው። ኮሎኔል፣ ስላንተ ያነበብኳቸው ነገሮች አሉ። ደራሲያንን ትደግፍ ንባብም ትወድ እንደነበር ሲመሰከርልህ አጋጥሞኛል። በደርግ ዘመን የከበደ ሚካኤል ጡረታ እንዲከበር ያረከው አንተ ነህ አሉ። ከሶሻሊስት ሀገራትም ደራሲያን ሲመጡ ሲጋበዙ አንተ ነበርክ የመክፈቻ ንግግር የምታረገው። ግን ደግሞ ፈጽሞ ባልገባኝ ሁኔታም ስምህ በክፉ ሲነሳ አንብቤያለሁ አልኩት። ምን አደረግ ተብዬ አለኝ ሊሰማኝ ዝግጁ ሆኖ። በኮሎኔል መንግስቱ ኃይለማርያም ትዝታዎች መጽሐፍ ላይ ጓድ መንግስቱ በበዓሉ ግርማ ከተናደዱ በኦሮማይ ልቦለድ መጽሐፍ ላይ እንደ ገጸ ባህሪ ተቀርጸው ከነበሩ ሰዎች መካከል አንዱ አንተ እንደሆንክ ተናግረዋል። እሱን ያጠፉት ቂም ይዘውበት የነበሩ ሰዎች ናቸው ይላሉ አልኩት። እሱም መንግስቱ አመሉ ነው፣ ሳፍር ይዋሻል። እስኪ አንተ ንገረኝ፣ ኦሮማይ ውስጥ ነው ያለሁበት? የእኔን ቁንጽል ገጽታ የሚያሳይ አገላለጽ አለ? አላገኘውም። እኔም ግራ ገብቶኛል አልኩት። በየቀውከብ ዘመቻስ መቼ ተሳታፊ ሆንኩ? አንድ ሁለቴ ብቻ ነው በወቅቱ አስመራ የሄድኩት። እኛ እዚህ ነበርን። ሀገር ተነቅሎ ሲሄድ እንዳይበደል አንዳንዶቻችን፣ ኧረ ጥቂቶቻችን እዚህ አዲስ አበባ ቀረ። ዝም አለን፣ ተባባልን። እሺ ታዲያ ጓድ መንግስቱ ኦሮማይ መጽሐፍ ላይ በክፉ ሁኔታ የተሳሉ ገጸ ባህሪያት ናቸው በዓሉን ያጠፉት ለምን ይላሉ? በነገራችን ላይ ከበዓሉ ጋር እንዴት ናችሁ አልኩት፣ የመስማት ጉጉቴን ከፍ አድርጌ። እናም እንዴት አረከልኝ?
ايولي بقالون باين موقعو كامساوچو جمبرونو جن يسرام دباچن بزوه اگنانيانو بنگراتش اللاي وروماي كتات مبوالا كدرق بالسلت انات ماكل كدميان بوكتنيني منوونا مسالة عندك ان بالي بيتي لهونا مهابرايو قده وات اصدتل ساو ترباربو اندمت ابسي قزات هايلج ساو الشام مبتل يراقو تبتل ترب بلاسدتايو كابا آلو قرما إلال يتاووك على راسين دونا تاووك عالج قزاتش اللي عيهوت عطامنينيم باند لليت عم ببيج عرسكوت درقن إرق آنون نياس كررو تانب ببكوت بوالا تاوات بيرو سقابا عم بباج طال القواتشو علان ببو تمنبر انديتنا وسيلو نيونكوان كفوم دقم مالتنقركم تانب بباجوت بوالا القواتشو زقا قاو باتشو موايا عاجندان دميون قمتشي نبر يفرراو تالكرر بزوت چون آب بساد چه تکی تو چون گرگ آب با یه تو سنو تو ناس دسته کوالا تسبه سبه تاگده با آلوم کبوتاو که کو آمی تتارین نتو تنسه کتنسه که تکی تو ورات بوالا تفتا واله هاگر تمسه اندکن یه دن نت شومو تصفه ولد سلاسی و دنی کرب بالن ن با آلو کنیا تایالو علی کنیا گرگ آب با کنیا تاین دو نتاریم منی هون كسر عبارن نونجي كاغرن داوت عمش كالكالنو انقوانس كينيا يتس بيتاي منش قرالو لمن عديس نگر هون باركوت برغت ايه بچار اللي متسمعي سميت لمن لاني نگر انجنو استيت اردتالا دهنن نتكفلو باقالون بياسرو نو بيه قمتكو كينيا تاية بلا ندن ناسورا انين يتتك اما بنيال لمسالي تاداني من بيتنين لمني نگر انجال عالكو يتن دقبا من دوات اصاناوك درق ودك كزيا بوالا درق كودك اوالا اسربيت كغبان بوالا نو من دات افاوكوت علي لبيا متا ينقرين يهون ويسي دبك ابين ما نونو تكن يالكون دزابت انبزام لماوكي عالشكو لمسي من قستو عيلا مارامنا تسفو لسلاسي ناتشو ناتشو اهون ሁለቱም ናቸው አንዱ ተዛሰጪ ሩት አለ ይሄ እንግዳ መረጃ አይደለም ከዚህ መረጃ ጀርባ ያለው ነገር ለማወቅ መኩርኮሪን ቀጠልኩ ለምን ኦሮማይ ከወጣና በአሉም ከቋሚ ተጠሪነት ተወግዶ ስራ ፈቶ ቤት ከተቀመጠ በኋላ ኦሮማይ በሻቢያ ሬዲዮ መተረክ ጀመረ የመጻፉ መተረክና የድክመታቸው መጋለጥ ያንገበገባቸው አንዳንድ ከፍተኛ የጦር መኮንኖችና የደንነት ሰዎች ከኤርትራ መጥተው ጓድ መንግስቱ ፊት ቀረቡ። በአሉንም ከሰሱት እንደገና ወነጀሉት። ሻቢያ መጻፉን መነሻ አርጋ ደርግን በመተቸቷ ወታደሩ የነሱን ሰምቶ ተረብሽዋል ምናምን ይያሉ አሳጡት። በዚህ ተነሳ እንዲወገድ ተዛዝ መተላለፉን ራሱ ነው የነገረኝ ራሱ ኮሎኔል ተስፋዬ ወልደ ስላሴ አሁን እየጠራልኝ መጥቷል ይህ መረጃ ከስድስት ወራት ዝምታ በኋላ ለምን እርምጃ እንደተወሰደበት ከሚነገሩ ምክንያቶች እንደ አንዱ ቆጥርኩት እንደ አንዱ ማለቴ በአሉ እንዲገደል ባንድም ይሁን በሌላ መንገድ የሻቢያ እጅ እንዳለበት ስለገባኝ ነው ሻቢያ መጻፉን ደርግን መምቻረገችው የተነቀፈችበትን ገጽታ ደርግን ሊያስቆጣው የሚችለውን አርፍተ ነገሮች የመዘዘች ተሳለቀችበት ተበሻሸቀችበት ይሄ እውነት ነው ካንድም ሁለት ሶስት ሰዎች ኦሮማይ በሻቢያ ሬዶ ስለመተረኩ ነግረውኛል ተራኪው አሁን በህይወት አለ እዚያው አስመራ ቲያትረኛም ነው በቅርቡ አንድ የኢትዮጵያ ባለ ስልጣንን ወክሎ ተውኗል ብዙን ጊዜ ኢትዮጵያዊ ሆኖና አማርኛ ተናጋሪውን ወክሎ ፊልም ይሰራል ጎበዝ ተራኪ ነው መጻፉ እንዳይደርሳቸው የተደረጉ ወታደሮች በሬዲዮ ሞገድ ወደ ጆሮአቸው እንዲገባ ተደረገ። እውነት ነው። ካስመራ የመጡና ጓድ መንግስቱ ፊት ቀርቦ በአሉን ያሳጡት መኮንኖችና የደንኑ ሹሞች ግን መጻፉ ወታደሩን ይበትነዋል ሞራሉን ያላሽቀዋል ብለው ብቻ መስለኝም በአሉን ያሳቀሉት። አጋጠም ተጠቅመው መጻፉ ውስጥ የተነገረባቸው ጉድለት አበሳጭቷቸው ዳግም የከሰሱት ይመስለኛል።